እና ለላህ ወኢና ኢራጁ እባካችሁ ሼር አድርጉልን ይላሉ። ህክማ ሱልጣን ተባላለች። ትናንትና ዱባይ ላይ ቻርጃን የምትባልበት ከተማ ላይ ህይወቷ አልፏል። እባካችሁን በዱባይ አካባቢ ያላችሁና በሙሉው ዓለም የምትገኙት ኢትዮጵያኖች እባካችሁን ተባበሩን ይላሉ። እባካችሁ ሼር አድርጉላቸው። በተለይ ዱባይ ላይ ያላችሁ ሰዎች ከአምባሲ ጋር ትብብር በማድረግ ጀናዛውን ወደ ሀገር ለማስገባት እየተሞከረ ነው ያላችሁ። በሌላው ዓለም የምትገኙት ደግሞ የፋይናንስ ድጋፍ ያስፈልገናል እያሉ ነው እና እባካችሁ ሼር አድርጉላቸው። እህታችንን አላህ ጀነተል ፍርዶስ ይወፍቃት፣ ከነ ሙሉ ቤተሰቦቿ ደግሞ አላህ ያስወብራቸው እያል እባካችሁ ግሩፕ ላይ ተቀላቀሉልን ይላሉ። ትናንትና ነው ህይወቷ ያለፈው። እንግዲህ ወጥቶ ከመቅረት አላህ ይጠብቀን። የአርሲ ልጅ ናት ብለዋል ልጅቱ ማለት ነው። የበለጠ መረጃ ደግሞ እነሱን የምታገኙበትና ጉዳዩን የሚከታተሉ ሰዎች ስልክ ቁጥር ሰጣችኋለሁ ማለት ነው። 0097 15 68 20 75 96. ሌላኛው ደግሞ ስልክ ቁጥር 0097 15 21 56 18 06 አብዱራህማን ይባላል። ያኛው ደግሞ ካማል ይባላል። ባለስልኮቹ እባካችሁን እየተደዋወላችሁ ሼር በማድረግ ይሄንን ነገር አንደኛ ኤምባሲም አስተዋጽኦን እንዲያበረክትልን ይላሉ። እናንተም ደግሞ በዱባይና በአካባቢው ያላችሁ ሰዎች ከኤምባሲ ጋር በመተባበር ጀናዛዋን ወደ ሀገር ለማስገባት እንድትሞክሩልን ይላሉ። በሌላ ሀገር የምትኖሩ ደግሞ ግሩፕም አለ፣ ወደ ግሩፓችን ተቀላቀሉ። የበለጠ መረጃ በዚህ ስልክ ቁጥር ታገኛላችሁ ይላሉ። በድጋሚ እህታችን አላህ ጀነተል ፍርዶስ ሲወፍቃት፣ ከነ ሙሉ ቤተሰቦቿ ደግሞ አላህ ያሰብራቸው።